ፎቶግራፍና ቪዲዮ ለመቀረጽ አንቺን ፍቃደኛ ነሽ አይደል? ፍቃደኛ ነኝ። እሺ ከየት አካባቢ ነው የመጣሽው? ገላሉ ቀበሌ። እንዴት ነበር? በምን ነበር የተፈናቀልሽው? ተፈናቀልኩት ውሃ ምን አደረጋችሁ? ውሃ ግመል ፍየል መሬት ቤታችንን ወሰደባችሁ? ወሰደ። እግርና እጃችንን ነው ይዘን የመጣነው። በምን ወጣችሁ? በሄሊኮፕተር በጠያራ ወጣችሁ? አይ እሺ ጥሩ ነው። እና አሁን ያላችሁበት የት ነው? አሳይታ ማምሩ ትምህርት ቤት ያላችሁት? እሺ። እና አሁን ምንድነው የሰጣችሁ? አሁን የተሰጠነው ከአክሽን ኤድ ምንድነው ያገኛችሁት? እሺ ነጭ ዱቄት፣ እሺ ዘይት፣ ኮምበርታ፣ ብርድ ልብስ፣ እሺ እሺ ሰሃን ኩባያ፣ ብረት ድስት፣ አይቶ እነዚህን አግኝተሻል? አግኝቻለሁ። እና ምን በመሆንሽ ነው ይሄን ያገኘሽው? እርግዝና በመሆንሽ። ስንት ልጆች አሉሽ? 5 ልጆች። እና አሁን እዛ ያለሽበት ቀበሌ ገላሉ ውሃ የወሰደባችሁ ቀበሌ ምን ቆርጣችኋል? አሁን ምን አለ እዛ? የቀረም የለም። ሁሉም ወስዷል። ውሃ ቤታችሁን ወስዷል? ቤታችንም የለም። ምንም የለም። ምንም የለም። እሺ። እና አሁን በዚህ በተሰጠሽ ነገር እንዴት ነው? ደስተኛ ነሽ? ደስተኛ ነኝ። ችግራችሁን ብዙ። እሺ። እና አብሽሪ። አያ። እሺ እናመሰግናለን። አያ።